ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ እንግዲህ እንደምትመለከቱት ፈር ያለው ምንጣፍ ነው እንዴት እንደምናጥብ በቤታችን በቀላሉ መጥቶ የሚያጥብልንም ሰው ሳንከፍል በቤታችን ባለን ማሽን በቀላሉ እንዴት እንደምናጥብ ነው ማሳያችሁ። በእርግጥ ሰዓት ይወስዳል፣ አዎ፣ ግን ራሳችን እንደፈለገን እስከሚጸዳ ድረስ በደንብ አድርገን እንዴት እንደምናጥብ ነው። ምክንያቱም አንዳንድ ጊዜ ከፍለናቸው ራሱ መጥተው የሚያጸዱት ብዙ ጊዜ ከላይ ነገር ያደርጉትና በቃ ለጊዜው ጽዱ ይመስላል እንጂ በደንብ ዲፕ ክሊን አያደርጉትም። እና ለምን ራሴ እስኪ ልሞክረው ብዬ ነው ከገዛሁት ጀምሮ አጽድቼው አላቅም። በጣም ቆሽሿል እንደምታዩት። እኔ ራሱ አጽድቼ አጥቤ በቃ ሳየው ነው ልዩነቱ በጣም የገባኝና ታዩታላችሁ። ቪዲዮ መጨረሻ አካባቢ ላይ ታዩታላችሁ ልዩነቱን። ረጅም ሰዓት ፈጅቶብኛል፣ ምክንያቱም በጣም ቀስ እያልኩ ነው ያጸዳሁት። ግን ቢሆንም በጣም በቃ ያስደስታል መጨረሻ ላይ ስታዩትና በዛ ላይ ነጭ ነው እንደምታውቁት። ነጭ ነገር ንጹህ አርጎ ለማቆየት በጣም ነው የሚከብደው። በዛ ላይ አዋራው ነው እዚህ ሀገር ኬት እንደሚመጣ አላውቅም። ምክንያቱም አየሩ ስለማይመቸን ብዙ ጊዜ በርና መስኮት ከፍተን አንተውም አይደል? ግን ሁል ጊዜ ነው የሚቆሽሸው። በጣም ነው ቫኪዩም ማድረገው፣ በጣም ለማስተካከል ለማጽዳት ሞክራለሁ። ግን የወጣውን ጉድ ሳየው በቃ ምንም አዋራ አንስቼለትም ማላቅ ነው የሚመስለውና በጣም ነው የገረመኝ። ወፍራም ስለሆነ እንደ ክር ነገር ነው፣ ጥቅጥቅ ያለ ስለሆነ በቃ ከስር በጣም ነው አዋራው የሚገባውና ማጠብ ከፈለጋችሁ እንደዚህ አይነት ካርፔት ያላችሁ ከሆነ መጀመሪያ ቫኪዩም ማድረግ ግድ ነው ከማጠባችን በፊት። አያችሁት አይደለም ምለውን? በጣም ነው የገረመኝና በደንብ አድርጌ ለረጅም ሰዓት ነው በደንብ መጀመሪያ ቫኪዩም አድርጓለሁ። ያው እንዳይሰለቻችሁ ነው መቆራረጠው እንጂ በደንብ አድርጌ ቫኪዩም አድርጓለሁ። ግን እሱም ሆኖ አለበቃውም። ከማጠባችሁ በፊት እንደዚህ ብትገለብጡት በጣም ነው ሪኮመንድ ማድረጋችሁ። የሚወጣውን ራሳችሁ ታዩታላችሁ። እንዳልኳችሁ ጥቅጥቅ ያለ እንትን ሲሆን በጣም ነው የሚያስቸግረው። በቃ ከላይ ንጹህ ይመስላል መሰለኝ አንዳንድ ጊዜ፣ ምክንያቱም ቫኪዩም ተደርጎ የሚያቆሉ አይመስልም። እና ከገለበጣችሁት በኋላ ከኋላው እንደዚህ ጫን ለማለት ያክል አየር አዋራውን ለማውጣት ከላይ ቫኪዩም ካረጋችሁት በኋላ እንደዚህ በደንብ አራግፉት። ከቻላችሁም ውጪ ላይ እኔ ስላልተመቸኝ ነው ውጪ ላይ ማጠብ። እና እንደዚህ በደንብ አራግፉት እስከሚወጣለት ድረስ። ከዛ እያችሁት አይደለ በቃ ቫኪዩም ደርሶበት ወደ ላይ ሊያወጣው የማይችለውን አዋራ ሁሉ በደንብ ያወጣልናል። ከዛ የምጠቀመው እኔ ሁቨር ማሽኑና ውሃ ሞላና ፉል እስከሚለው ላይን ድረስ። ከዛ በኋላ የምጠቀመው ሳሙናን አሳያችኋለሁ። አሁን ውጤቱን ሳየው ሳሙናው ጥሩ ስራ ሰርቷል ብዬ አስባለሁ። የመጀመሪያ ነው ስጠቀመው፣ ጥሩ ነው፣ ምንም አይልም። ግን ብዙ ጊዜ ነው የጨመርኩት። ሳሙናም ውሃም ብዙ ጊዜ ፊል ማድረግ ይጠበቅብናል፣ እንደምናጸዳው ቦታ መጠን ማለት ነው። እና እሱን ቼክ ማድረግ እንዳትረሱ። አይነግራችሁም። እኔ የምጠቀምበት ማሽን አይናገርም ውሃው ሲያልቅ ወይም ሳሙናው ሲያልቅና በተቻለ መጠን በያጸዳችሁ መሀል ላይ ቼክ አርጉት፣ የምትሰሩት ስራ እንዳይበላሽባችሁ። እና ይሄን ነው ማሽኑ። በጣም ርካሽ ነው ያገኘሁት። ማለት ያው ርካሽ ስል ቆንጆ ገበያ ላይ ካሉት እንትኖች ማሽኖች በጣም ውድ ናቸው። የሚገርመው ግን ይሄ በጣም ርካሽ ሴል ላይ ሆኖ ነው ያገኘሁት። ስጠብቅ ነበረ ሴል እና እሱ ላይ ነው ያገኘሁት። ከሚሰራው ስራ አንጻር በጣም ቆንጆ ነው። ይሄንን የመረጥኩበት ምክንያት ይሄ ቫኪዩም ከስር ክብ ብረሽ ነው ያለውና ለእንደዚህ አይነት ዲፕ ለሆነ ምንጣፍ ውስጥ ገብቶ በደንብ ብረሽ አድርጎ እንዲያወጣው ይሄኛው አይነት ነው ብዙ ጊዜ ሪኮመንድ የሚደረገውና
ለዛ ነው ይሄንን ያነሳሁት። ቀስ እያልኩኝ ነው የሚሄደው እንደምታዩት በጣም ቀስ እያልኩኝ ነው ሁሉንም ላይን ወደፊት ሲሄድ ውሃና ሳሙናውን እየለቀኩኝ ከዛ ወደ ኋላ ሳደርግ ደግሞ ራሱ ያደርቀዋል ውሃውን ያነሳልናል ማለት ነው። እና በሳሙና አድርጌ ከጨረስኩኝ በኋላ ሪንስ የሚለውን ላይ እቀይረውና ደግሞ በውሃ ብቻ ሪንስ አድርገዋለሁ። እና እንዳልኳችሁ ረጅም ሰዓት ፈጅቶብኛል በጣም እስከሚመሽ ድረስ ነበር ስሰራ የነበረው። ግን ውጤቱን ሳየው በጣም አስደስቶኛል። እናንተም እንዳልኩት የተስፋ የቆረጣችሁበት በቃ እየቆሸሸ ያስቸገራችሁ ይሄማ ባጥበውም አይጸዳም ብላችሁ ያሰባችሁት ልትጥሉት ያሰባችሁት ሁላ ምንጣፍ ካለ ይሄንን ካያችሁ በኋላ ሀሳባችሁን ትቀይራላችሁ ብዬ አስባለሁ። ምክንያቱም በጣም ከቆሻሻነት በቃ ኦልሞስት አዲስ ነው የሚመስለው። በጣም ነው ያጸዳው እና አሁን እንዳልኳችሁ ረጅም አመት አላጠብኩትም ነበር። እሱ ነው የኔ ጥፋት። ከዚህ በኋላ ግን እዚህ ድረስ ሳይደርስ አጸዳዋለሁ አጥባለሁ ብዬ አስባለሁ። እና እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ ጠይቃችኋለሁ። መልካም ጊዜ። እና እንዳልኳችሁ መሀል ላይ ውሃ ጨምርበታለሁ ያልቃል። ሳሙናም ጨምሬያለሁ። በዛ ላይ ደግሞ ከስር ቆሻሻ ውሃ የሚይዘው ይሄንን ሲሞላ ያው ወደ ውስጥ መሳብ ስለማይችል ውሃውን መድፋት አለብን። አይታችሁታል አይደል ቆሻሻውን። እና እዚህ ጋር ራሱ ኦልሬዲ ለውጡን ማየት ትችላላችሁ። ይሄኛው ገና የመጀመሪያ የሄድኩበት ነው።
ከዚህም በኋላ ድጋሚ ሄድበታለሁ። ይሄንን ጭስ ላሳያችሁ ብዬ ነው። እና ከግራና ከቀኝ ለውጡን አያችሁት አይደለ? እና በደንብ እስኪ ጸዳ ድረስ መላልሽ ሄድበታለሁ። እንዳልኳችሁ ይሄን ሳጥብ ብቻ ነው ያሳያችሁ እንጂ በጣም ቪዲዮ ረጅም ስለሚሆንብኝ ለማሳየት ያክል ነው ይሄንን እንጂ ተመልሼ ሙሉውን ከሄድኩበት በኋላ ተመልሼ ሳሙና ትቼ በውሃ ብቻ ሪንስ አድርጌዋለሁ እና መጨረሻውን አብረን እናያለን። ይሄው እንግዲህ ጨርሼ ይሄንን ይመስላል። ውጪ ለ2 ቀን አሳድሬዋለሁ። እርጥበት ስላለው ከስር አንደኛ በቆየ ቁጥር ሽታም እንዳያመጣ ከስር ያለው መሬት እንዳይበላሽብን ጣውላው እርጥበቱ እንዳይበላሽው ብዬ 2 ቀን አሳድሬዋለሁ። ይሄ በ3ኛው ቀን ነው ማለት ነው እና ሙሉ ለሙሉ ደርቋል። በውጤቱ ደስተኛ ነኝ። ትንሽ ብቻ እዛ መሀል ላይ የሆነ የተደፋ ነገር ስለነበረ ቀድሜ ስፕሬይ ማድረግ ነበረብኝ እና ከሱ ውጪ በጣም ደስተኛ ነኝ። በጣም ለውጥ አለው እና አሁን ከጨረስኩኝ በኋላ ስናራግፍ ሶፋው ላይ ጠረጴዛዎቹ ላይ አዋራ ስላለ እሱን ቫኪዩም አደርጋለሁ እና አስተካክላለሁ።
እንግዲህ ጽዳቴን በዚህ መልኩ ጨርሻለሁ። እስከ መጨረሻው ድረስ ለተከታተላችሁኝ ሁሉ በጣም ነው ማመሰግናችሁ። ሰብስክራይብ እንድታደርጉ በትህትና ጠይቃችኋለሁ። ላይክ ሼርም ማድረግ ከቻላችሁ በጣም ደስ ይለኛል። አስተያየት ካላችሁ ሁሉንም አስተያየት እቀበላለሁ። ኮሜንት ላይ ለምታበረታቱኝ ቤተሰብ ጓደኞቼ በጣም ነው ማመሰግናችሁ። በሚቀጥለው ቪዲዮ ደግሞ ወቅቱ የገና ወቅት አይደል? አሁን ለክሪስማስ ዲኮር አብረን እናደርጋለን። አጽድተን ስለጨረስን በአዲስ መንፈስ ዲኮር እናደርጋለን። እስከዛ ድረስ ሰላም ቆዩኝ። ቻው